እንዳለልኝ አስራ ትባላለሁ። በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ከፋዮች ትምህርትና ስልጠና ክፍል ላይ ዋና መሪ ባለሙያ ነኝ። ዛሬ የምናነሳው ጉዳይ አሰሪዎች ለሰራተኞቻቸው መክፈል ካለባቸው ወይም ደግሞ ከሚከፍሉት ነገር ውስጥ አንዱ የአመት ፈቃድ በገንዘብ ተቀይሮ መክፈል ነው። ስለዚህ ይህንን በተመለከተ ህጉ ያስቀመጠውን እሱን በግልጽ እንትንላለ ማለት ነው። ብዙ ጊዜ እንግዲህ ምንድን ነው የሚደረገው? አሰሪዎች ለሰራተኞቻቸው የአመት ፈቃድ እንደሚወጡ ኤክስፔክት ይደረጋል። የተወሰኑ ሰራተኞች በአመት ውስጥ ፈቃድ ይወጣሉ ተብሎ ይታሰባል። ስለዚህ ለዚህ ደግሞ በሚል አሰሪዎች ምን ያደርጋሉ? ይህንን ገንዘብ ለሰራተኞቻቸው የሚከፍሉትን ገንዘብ አክሮ አድርገው ወይም ደግሞ ይሄ በአካውንቲንጉ አክሮ አድርገው ወይም ደግሞ ለወደፊት የሚከፈል ክፍያ አድርገው ይይዛሉ ማለት ነው። ይህንን ክፍያ ከያዙ በኋላ ግን ብዙዎቹ በተባለው ልክ በተያዘው የገንዘብ መጠን ልክ ይህንን የተያዘን የገንዘብ መጠን ለሰራተኞቻቸው ሳይከፍሉ ወይም ደግሞ ሰራተኞቻቸው የአመት ፈቃዱ በገንዘብ ተቀይሮ ሳይሰጣቸው እነሱ ኤክስፔንስ አድርገው የሚይዙበት መንገድ አለ እና ይሄ በህጉ አልተፈቀደም። በታክስ ህጉ ላይ ያልተፈቀደ ወጪ ነው ማለት ነው። ስለዚህ በትክክሉ ይህንን አክሮ አድርገው የያዙትን የገንዘብ መጠን ወይም ደግሞ ታሳቢ አድርገው የያዙትን የገንዘብ መጠን ለሰራተኞቻቸው በዛ አመት ውስጥ ፍቃድ ለወጡ ሰራተኞች በከፈሉት የገንዘብ መጠን ልክ ብቻ ነው ምን የሚደረገው በውጭነት የሚያዝላቸው ማለት ነው። በውጭነት ሲያዝላቸው ይህንን ለሰራተኞቻቸው በፍቃድ ወጥተው ወይም ደግሞ ፍቃዱ ሳይወጡ ቀርተው ይሄ ፍቃድ ያልወጡበት ገንዘባቸው ደግሞ በደሞዝ መልክ እንዲከፈላቸው ሲደረግ ከደሞዛቸው ጋር ይደመርና ግብር ይሰላበትና ግብር ከተሰላበት በኋላ ይህንን የከፈሉትን ገንዘብ ብቻ ነው በውጭነት ማስያዝ የሚችሉት እንጂ ጠቅላላ በዚህ ዓመት ላይ ይህን ያህል ሰራተኛ ፈቃድ ሊወጣ ይችላል ብለው በተሰብሳቢነት ምንድን ነው በመያዣነት አድርገው የያዙትን የገንዘብ መጠን ወይም ደግሞ አክሮ ያደረጉትን የገንዘብ መጠን እሱን በሙሉ በውጭነት እንዲይዙ የታክስ ሕጋችን አይፈቅድም ማለት ነው።